Esselamu aleykum ve rahmetullahi ve berekatuh. ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? አለሁ አልሐምዱሊላ። የአላህ እዝነትና ረህመት በእናንተ ላይ ይውረድ። የረመዳን ተጠቃሚ አላህ ያድርጋችሁ፣ እኛንም አላህ ያድርገን እያልኩኝ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጋችሁ የዚህ ቻናል ቤተሰብ ወይም አካል ይሁኑ እያልኩኝ ደግሞ ሀሳብ ኮመንት እየሰጣችሁኝ አይደላችሁም። በዚህ በእኔ ቪዲዮ ላይ በእኔ በመለቃቸው ቪዲዮዎች ላይ አስተያየት ሀሳባችሁን ኮመንት ላይ ጻፉልኝ። አሪፍ ከሆነም አሪፍ ነው፣ ማስተካከለው ነገር ካለም አስተያየታችሁን ስጡኝ። እንዲሁም ደግሞ ላይክ፣ ከቪዲዮ ከተመቻችሁ ላይክ አድርጉ፣ ካልተመቻችሁም ደግሞ ዲስላይክ አድርጉ። የእናንተ ሀሳብ ለእኔ በጣም ጠቃሚ ስለሆነ ማለት ነው። እናም ደግሞ ሼር ማድረጉን እንዳትረሱ። ዛሬ ይዤላችሁ የቀረብኩት ሁለት የኢትዮጵያ ውስጥ በጣም ታዋቂ የሆኑት ሙዓዝ ሀቢብ እና የፉአድ መሐመድን ነሺዳ ወይ ደግሞ መንዙማ አብረን የምና ይሆናል። ግን እንዳትረሱ፣ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ያድርጉን። ሙዓዝ ሀቢብ እንደሚታወቀው ከቅርብ ዓመታት ወዲህ በነሺዳዎቹና በመንዙማዎቹ በጣም ታዋቂ ሆኗል። የመጀመሪያው የነሺዳ አልበሙ እኔን የሚለው ነው። ከዛ በፊት ደግሞ ከአልፋቲሁን ግሩፕ ነበር፣ ከነ አሊ አሚን ጋር ከነ ፉአድ ጋር አንድ ላይ ይሰሩ ነበር። ከዛ በኋላ ለብቻው አልበሞችን ለቋል። የመጀመሪያው እኔን የሚል የነሺዳ አልበም ሲሆን በዛ አልበም ውስጥ 12 ነሺዳዎችን የያዘ ነው። ብዙ ደስ ይላል አልበሙ፣ በጣም አሪፍ ነው። በአሪፍ ሁኔታ ነው የሰራው። አሁንም ደግሞ በአዲስ መልክ የጨረቃ ናፍቆት ብሎ በቅርቡ ለቋል። ሙዓዝ ሀቢብ በአዲሱ አልበም ነሺዳ አሁንም በረመዷን ላይ መጥቷል። ይሄ ነሺዳ ሳምንት አልሆነም ከተለቀቀ እና ሙዓዝ ሀቢብ አዲሱን የነሺዳ ቪዲዮን በአልፋሩቅ ቲዩብ ለቋል። ይሄንን ቪዲዮ ሂዳችሁ ተመልከቱለት። እንዲሁም ደግሞ የሙዓዝ ሀቢብ በቴሌግራም ቻናል በጣም ተጠቃሚ ነው። እንዲሁም ደግሞ ወደ 28500 የሚሆኑ ተከታዮችን ወይም ሜምበሮችን ያለው ሲሆን በቴሌግራም ቻነሉ በጣም ይጠቀማል። ሙዓዝ ሀቢብ ብላችሁ ሰርች ካረጋችሁ ቴሌግራም ላይ ታገኛላችሁ። ለረመዳንም ደግሞ እንዲህ የሚል መልእክት ልኮልናል። ወራህመቱላህ በረካቱ። ረመዳን ከሪም ለማለት ወዳለ መጀመሪያ ሁላችሁንም ከልብ ያመሰግናለሁኝ። መልካም የዒባዳ የሰደቃ የእስትግፋር የተውባ የአንድነት የሰላም ወር እንዲሆንላችሁ ከልብ ይመኛለሁኝ። በጣም ወዳችኋለሁኝ፣ በጣም አከብራችኋለሁኝ። ለሁላችሁም በጣም የሚያምርና የተዋበ ረመዳን። ያው ትንሽ ለየት የሚያደርገው ብዙ ነገሮችን ተከልክለናል፣ ቤት ውስጥ ሆነን ነው የምናሳልፈው። ያው ግን በጣም ብዙ ነገሮችን መጠቀም እንችላለን። ቤት ውስጥ ተቀምጠን እንደ ሞር ያለንን አላህ ጋር ያለን ኮንታክት በደንብ አድርገን ማጠናከር እንድንችል ትንሽ ሰፊ እድል ያለው ይመስለኛል። እና ሁላችንም ቤት ሆነን ቁርአን ላይ በደንብ ፎከስ ብናደርግ፣ ስፔሻሊ ቶሎ ቶሎ ብናከትም፣ ቤት ውስጥ እስትግፋር ብናበዛ፣ ብቻችንን ከአላህ ጋር ብናወራ ብዙ የልቦቻችንን። ፉአድ መሐመድ እንደሚታወቀው በብዙ ቢያንስ ከሰባት ዓመታት በፊት ጀምሮ ነው የመንዙማ አልበም መልቀቅ የጀመረው። ፉአድ መሐመድ የጅማ ነዋሪ ሲሆን እንዲሁም ደግሞ በነሺዳ በመንዙማ በጣም የታወቀና ዝናን በብዙ ቦታ የታወቀ ነው። አሁንም ደግሞ አሪፍ ምርጥ አልበም እና አስደናቂ ቪዲዮ ክሊፕ ቀርቦልናል።
ረመዳን የሚሉን የነሺዳ ቪዲዮ ክሊፕ ለቀዋል። ከሁለት ቀናት በፊት ነው የለቀቀው። ዙምራ ቲዩብ ላይ የምታገኙት ይሆናል። ፉአድ መሐመድ በአዲሱ አልበም በአሪፍ ሁኔታ ሰርቻለሁ ብለውናል። እንዲሁም ደግሞ በቻናላቸው እንደለቀቁት ምርጥ አልበምና አስደናቂ ቪዲዮ በሚል ለቀውልናል ማለት ነው። ሙሉ አልበሙ እስከሚለቀቅ በአዲሱ ረመዳን በሚለው በቪዲዮ ክሊፑ ከዙምራ ቲዩብ መታገኙ ይሆናል። በሱ ቪዲዮ እየተዝናናችሁ በረመዳን ከቻላችሁ ቤት ውስጥ ሆናችሁ ብታዳምጡት ይመረጣል። እና እስከሚለቀቅ ሙሉ አልበሙ እስከሚለቀቅ በዚሁ ቪዲዮ እና በሙአዝ ሀቢብ ነሺዳ እየተዝናናችሁ ቤታችሁ በዱዓ በቁርአን አሳልፉ እያል። ለዚህ ቪዲዮ ደግሞ አስተያየት ካላችሁ ኮሜንት አድርጉልን። ለዚህ ቻናል አዲስ ከሆናችሁም ደግሞ ሰብስክራይብ በማድረግ የቻናሉ ቤተሰብ ይሁኑ እያልኩኝ በዚህ ቪዲዮ ከተመቻችሁ ላይክ አድርጉልን፣ እንዲሁም ደግሞ ሼር በማድረግ ይተባበሩን። والسلام عليكم ورحمة الله وبركاته